ዛሬ የቴክኖ ስፓርክ 30 ሲ የተሰኘ ስልክ ይዤላችሁ መጥቻለሁ። ይህ ስልክ በጀት የተሰኘ እንግዲህ በጣም ዋጋቸው አነስ ካሉ ስልኮች ውስጥ የሚመደብ ነው። ምን አይነት ስፔክ ይዘውበት መጥተዋል? ብዙ ሰዎች እዚህ ሀገር ላይ ቴክኖ ስልክ እንደምትጠቀሙ አውቃለሁ። ከመግዛታችሁ በፊት እኔ ተጠቅሜው ፎቶዎች ወስድበታለሁ፣ ቪዲዮዎች አነሳለሁ። በተጨማሪም ደግሞ ስልክ ለምትገዙ ሰዎች ምን ማየት እንዳለባችሁ ቲፖች ጠቀስ አደርግላችኋለሁ። ስለዚህ ይሄንን የቴክኖ ስፓርክ 30 ሲ የተሰኘ ስልክ አብረን ሪቪው እናደርገዋለን። ከዛ በፊት ግን ላይክ፣ ሰብስክራይብ እያደረግን ወደ ቪዲዮ። ይህንን የቴክኖ ስልክ እንግዲህ ኦክቶበር 2024 ላይ ነው የወጣ። እጄ ላይ የሚደረሰው አሁን እየቀረጽንም ያለው ኦክቶበር ውስጥ ነው። ስለዚህ ገና ሌተስት እንደሆነ ነው። ገበያ ልትገዙ ስትወጡ ምን ማየት አለባችሁ፣ ይሄ ስልክስ ለማን ነው የሚለውን በዚህ ቪዲዮ ላይ እገልጽላችኋለሁ። አንደኛው ከቴክኖ ስልኮች ውስጥ የሚመቸኝ የአንቦክሲንግ ኤክስፒሪየንሱ ነው። እንደምታውቁት እንግዲህ አሁን ላይ ስልኮችን አንቦክስ በምታደርጉ ሰዓት ኬብል ብቻ ነው ውስጣቸው ያለው። እዚህ ስልክ ላይ ከቨር አብሮት ይመጣል። በተጨማሪ ቻርጀር፣ ኤርፎን፣ የታይፕ ሲ ወደ ቻርጀሩ ጋር ኮኔክት የሚያደርግላችሁ ኬብል፣ ስለዚህ እነዚህም ታገኛላችሁ ማለት ነው። በስንት ብር ነው ይሄንን ሁሉ ካላችሁኝ እሱንም እስከ ቪዲዮ መጨረሻ ተከታተሉት፣ እገልጽላችኋለሁ። ይሄ ስልክ እንግዲህ በጀት የሆነ ስልክ ነው። እጅግ በጣም ውድ የምንለው አይነት ስልክ አይደለም። ስለዚህ በዛ በጀት ውስጥ ምን አይነት ስፔኮችን አካቶ ቴክኖ ይዞ መጥቷል። ይሄንን ሲሪየስ ተመልክቼው አላውቅም እስካሁን። የቴክኖ ስፓርክ 30 ሲሪየስ አላቸው። እንግዲህ ስፓርክ 30 እናውቃለን፣ ስፓርክ 30 ፕሮን እናውቃለን። የስፓርክ 30 ሲን ግን አልተመለከትኩትም። በጣም ያስገረመኝ ነገር ባለፈው የቴክኖ ስፓርክ 20 ፕሮ ሪቪው አርገን አንቦክስ አርገን ነበረ። ቪዲዮንም አስቀምጬላችኋለሁ። እሷ በጣም ተመችተኛለች። እሷ ስልክ ዲዛይኑም ማለት ነው ከአፍሪካ ዋንጫ ጋር ላስት ይር ፓርትነር አድርገው ነበር። በዚህ ዓመት ደግሞ ሌቭላቸውን ከፍ አድርገው ኢንተርናሽናል ከትራንስፎርመርስ ጋር የሙቪ ኢንዱስትሪዎችን ተቀላቅሏል ማለት ነው በስፓርክ 30 ሲሪየሳቸው ላይ። የስፓርክ 30 ፕሮ እንዲሁም 30 የሚወጡ ይሆናል። ይሄኛው የስፓርክ 30 ሲ ነው። ያ ማለት እንግዲህ በጀት ለሆኑ ግን ስፓርክ ስልኮችን መያዝ ለሚፈልጉ ሰዎች ያወጡት ስልክ ነው። ስልክ በምትገዙ ሰዓት ማየት ያለባችሁ ሁሉም ድርጅቶች እናንተ እንድትገዟቸው በተለያየ ባላችሁ አቅም የስልክ ላይናፖችን ያወጣሉ። የቴክኖ ፋንተም እንግዲህ በጣም ሃይ የሚባል እጅግ ውድ የሆነ ቆንጆ ስልክ የሚያወጡበት ላይናፓቸው ነው። ሳምሰንግ ላይ ከተመለከትን ደግሞ የS24 S23 የሚያወጡት ሲሪየስ ነው። በጀት መካከለኛ ላይ ያሉ ደግሞ የኤ ሲሪየሶቻቸውን እንመለከታለን። የA55ን የA70ዎቹን እያለን እየወረድን እንመጣለን። ቴክኖም እንግዲህ የካምን ሲሪየስ አላቸው፣ የስፓርክ ሲሪየስ አላቸው፣ የፖቫ ሲሪየስ አላቸው። ስለዚህ ለተለያየ በጀት ላይ ላሉ ሰዎች የሚያወጡት ነው። ይሄ ስልክ ሚድ ሬንጅ ላሉ ሰዎች ይጠቅማል ብዬ አስባለሁ። በመጀመሪያ ከዲዛይኑ ልጀምርላችሁ። ይህን ስልክ መጀመሪያ ሲይዘው ዲዛይኑ እንግዲህ ቦክሲ ፊሊንግ 4 ማዕዘን ነው። በጀት ስልኮች ላይ ኤክስፔክት የምታደርጉት እንግዲህ ቤዝሎቹ ይሄ ጥጋቸው ጋር ጥቁር ታያላችሁ። በጀት ስልክ ስለሆነ ምንም ችግር የለውም። በተጨማሪ ከጀርባ የተመቸኝ ነገር ፕላስቲክ ነው፣ ግን የፊንገርፕሪንት ወይም አሻራችሁን አይዝም። ስለዚህ ያለ ከቨር እንኳን ብትይዙት የሚመች ስልክ ነው። ከፊት ለፊትም የፓንች ሆል ካሜራ ዲስፕሌይ ያለው 8 ሜጋፒክስል ነው ካሜራው። ከኋላ ደግሞ የ50 ሜጋፒክስል ካሜራ ነው። ሌላኛው ግን ከታች የምታያት ካሜራ አይደለችም። የአየር ብላስተር ወይም ደግሞ ሴንሰር እዚህ ላይ ተገጥሞበታል። ያ ማለት ቴሌቪዥኖች እንዲሁም ሌሎች ስማርት ዲቫይሶቻችሁን በሪሞት እንድትቆጣጠሩበት ነው። ያልተመቸኝ ነገር ግን በሪሞት ስትቆጣጠሩ ከዚህ በፊት የነበረው ላይ እንደዚህ ነው። አሁን ግን እንደዚህ ይዛችሁ ነው ሪሞቱን የምትጠቀሙት ማለት ነው። ቴሌቪዥናችሁን ቪዲዮ የምትቀርጹት ነው የሚመስለው። ሌላኛው የ3.5 ሚሜ ጃክ ሄድፎን መሰኪያ አለው። እሱም እንግዲህ አሪፍ ነገር ነው። ስፒከሩ ደግሞ ከታችም ስፒከር አለ፣ ከላይም ስፒከር አለ። ላውድ ስፒከር በሉት በቃ በደንብ ብዙ ድምፅ ያወጣላችኋል ማለት ነው። ወደ ስክሪኑ ስትመጡ 6.67 ኢንች ስክሪን ነው። ተለቅ ያለ ነው ስክሪኑ። 120 ሄርዝ ሪፍሬሽ ሬት አለው። ይሄ በጣም አሪፍ ነገር ነው። በዚህ በጀት ላይ 120 ሄርዝ ሳይሆን 60 ነበር ነው የጠበቅኩት። ሪፍሬሽ ሬት ብዙ ጊዜ ምን እንደው መሰላችሁ ጌም በምትጫወቱ ሰዓት ስክሮል ስታረጉ ስሙዝ የሆነ ፊሊንግ ታገኙበታላችሁ። ስለዚህ 120 ሄርዝ ነው። ያልተመቸኝ ነገር ደግሞ ሪዞሉሽኑ ነው። 720 በ1600 ፒክሰል ሪዞሉሽን እዚህ ስልክ ላይ አለ። እሱ 1080p ቢሆን አትሊስት የተሻለ ሪዞሉሽን ይሆን ነበር። ይሄ ሚድ ሬንጅ የሆነ ስልክ ነው። ወደ ስፔኩ ስገባ ደግሞ ካሜራውን እንደጠቀስኩላችሁ 50 ሜጋፒክሰል ካሜራ ነው። የተወሰኑ ፎቶዎች እንዲሁም ቪዲዮዎች ውስጥ እንመልከት። አሁን የቀረጽኩ ያለሁት በቴክኖ ካመን 30 ሲ ፍሮንት ካሜራው ነው። እንዴት ተመለከታችሁት ፉቴጁ? ይሄን ቪዲዮ እየቀረጽኩ ያለሁት በቴክኖ ስፓርክ
30C ባክ ካሜራ 1K 30 ፍሬምስ ፐር ሰከንድ ላይ አድርጌው ነው። አውትዶር ላይ ሲሆን ጥሩ ብርሃን ያገኛል። ስለዚህ እንዴት ተመለከታችሁት? አሁን እየወሰድኩ ያለሁት እንግዲህ ከፊት ለፊት ባለው 8 ሜጋፒክሰል ካሜራ ነው። ስቱዲዮ ውስጥ እዚሁ ባለንበት እየወሰድኩ ነው። በመቀጠል ደግሞ እስቲ በባክ ካሜራው በ50 ሜጋፒክሰሉ 2K 30 ፍሬምስ ፐር ሰከንድ እየቀረጽኩ ነው ያለሁት። ፉቴጁን እንዴት ተመለከታችሁት? ማይክ ድምጽ ከዚህ እየወሰድኩ ነው ያለሁት። አሁን ደግሞ ከቴክኖ ስፓርኩ ላይ ድምጽ ይሰማችኋል ማለት ነው። የእሱ ማይክ ነው። ፉቴጁን እንዴት ተመለከታችሁት? ብዙ ጊዜ ካሜራ ካላያችሁት ፉቴጁን አሪፍ ነው አሪፍ አይደለም። ምክንያቱም አሁን ላይ ያሉት ስልኮች ኤግዛክትሊ ላይክ ተመሳሳይ ቁጥር አላቸው፣ ግን ልዩነት ሊኖራቸው ይችላል። ስለዚህ ራሳችሁ አይታችሁ እንድትፈርዱ ነው። እንዴት ተመለከታችሁት? ከካሜራው ቀጥሎ ይህንን ስልክ በ4 ጂቢ እንዲሁም በ8 ጂቢ ራም ታገኙታላችሁ። ተጨማሪ በሜም ፊውዥን ቴክኖሎጂ ተጨማሪ 8 ጂቢ ቨርቹዋል ራም ይወስዳል። ይህ ነገር እንዴት ነው ቴክኖሎጂው ካላችሁኝ፣ ስቶሬጃችሁ አሁን እዚህ ስልክ ላይ በ128 እንዲሁም በ256 ጂቢ ስቶሬጅ ታገኙታላችሁ። በሚጨናነቅ ሰዓት የተለያዩ ታስኮችን እዚህ ስልክ ላይ ፑሽ በምታደርጉበት ሰዓት ከስቶሬጁ ላይ ወይም ከሮሙ ላይ የተወሰነ ይወስድና ቨርቹዋል ራም ያዘጋጅላችኋል ማለት ነው። ስለዚህ ተጨማሪ 8 ጂቢ ራም ይሰጣችኋል። 16 ጂቢ ራም ታገኛላችሁ እዚህ ስልክ ላይ። ሂሊዮ G81 የተሰኘ አዲስ ፕሮሰሰር እዚህ ስልክ ላይ ታገኛላችሁ። ጌሞች ያጫውታችኋል። የተወሰኑ ጌሞችንም ተጫውተን ሞክረናል። ግን በጣም ሃይ ሴቲንግ ላይ አድርጋችሁ ለመጫወት አትሞክሩ፣ ምክንያቱም ይሄ ሚድ ሬንጅ ስልክ ነው። ስለዚህ የተለያየ ጌም ያጫውታችኋል። ፐርፎርማንሱ ግን ሃይ ካደረጋችሁት ስለማይመች ሚዲየም ሌቭል ላይ እንድታረጉት ነው ሰጀስት ማረጋችሁ። 5000 mAh ባትሪ ያለው 18 ዋት ፋስት ቻርጂንግ አለው። ሙሉ ቀን ተጠቅማችሁት ተጨማሪ ሌላ ቀንም የተወሰነ ያስጠቅማችኋል ማለት ነው። ጌም የምትጫወቱ ከሆነ ማልታይታስከር እያረጋችሁ ሆትስፖት እያረጋችሁ እንደዚህ አይነት ባትሪ አትጠብቁ። ሌላኛው እንግዲህ እዚህ ስልክ ላይ እንደ ቦነስ በቃ አሪፍ የምለው ነገር ኤስዲ ካርድ ይወስዳል። ኤክስፓንድ የምታደርጉበት ማለት ነው። 2 ሲም ካርድ ከታችሁበት ሜሞሪ ካርድ ይከትላችኋል። ብዙ ትጠቀማላችሁ። አሪፍ ነው፣ ተመችቶኛል። ይህንን ስልክ በኦርቢት ብላክ፣ በኦርቢት ዋይት እንዲሁም በማጂክ ስኪን አምጥተውታል። እኔ ጋር ያለው በኦርቢት ዋይት የተሰኘው የቴክኖ ከለር ነው። ዲዛይኑ ከኋላ ስታዩት ክሊን ሚኒማል ነው። አሪፍ ዲዛይን ነው። 256 ጂቢ ቨርዥኑ በ8 ጂቢ ራም ያለው ነው እኔ ጋር ያለኝ። የዚህ ስልክ ዋጋ $180። ይህ ሁሉ ነገር ነው። ዋጋውን በዶላር ነው የነገርከን ካላችሁኝ፣ ይህ ስልክ እንግዲህ ኢትዮጵያ ውስጥ ቪዲዮን በምቀርጽበት ሰዓት የቴክኖ መሸጫዎች ውስጥ ስለሌለ ኦንላይን ላይ ካለው ቴክኖ ራሳቸው ሪሊዝ ያደረጉት ወደ $180 ነው የሚሸጠው። ዶላሮቹን ደግሞ በቀላሉ ኮንቨርት ለማድረግ etx.et ላይ ገብታችሁ $180 ምን ያህል ብር ነው በየትኛው ባንክ አድርጋችሁ ካልኩሌት ማድረግ ትችላላችሁ። ስለዚህ በዚህ ዓመት ያስተዋወቁት እንግዲህ ይህንን የስፓርክ 30C በዚህ መልክ ሪቪው አድርጌላችኋለሁ። ከዚህ ስልክ ላይ ጥሩ ፐርፎርማንስ ማግኘት ትችላላችሁ። ዴይ ቱ ዴይ የምትጠቀሙባቸውን አክቲቪቲዎች ሶሻል ሚዲያ ብራውዝ ማድረግ፣ መልታይ ታስክ ማድረግ፣ የተወሰኑ ታስኮች፣ ጌምን መጫወት፣ ሚዲየም ሌቭል ጌሞችን በደንብ ያጫውታችኋል። ባትሪውም ጥሩ ነው። ስለዚህ ይህንን ስልክ ተማሪዎችም ካላችሁ ለእናንተም ሪከመንድ አደርጋችኋለሁ፣ በዚህ በጀት ውስጥ ላላችሁ ሰዎች ማለት ነው። ከዚህ በፊት ሌሎችም ስልኮች ሪከመንድ ስላደረግኩ እነሱንም ገብታችሁ መመልከት ትችላላችሁ። የዛሬው እንግዲህ የቴክኖ ስፓርክ 30C ሪቪው ይሄንን ይመስላል። ላይክ ሰብስክራይብ እያደረጋችሁ ሌላ ቪዲዮ ላይ እስከምንገናኝ መልካም ጊዜ ይሆንላችሁ።